አፍሪካ ሀገራችን፣ አፍሪካ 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 ሀገራችን። ኢትዮጵያ በጣሊያን ስትወረር አባል የሆነችበት የሊግ ኦፍ ኔሽን ይተባበረኛል የሚል እምነት ነበራት። ነገር ግን ያልተጠበቀው ሆኖ አጼ ኃይለ ሥላሴ ንግግር በሚያደርጉበት ወቅት በመዘባበት በጩኸትና በፉጨት ንግግራቸው ተቋረጠ። ይህም በንጉሱና በቅርብ አማካሪዎቻቸው ዘንድ ቅሬታንና መከፋትን ከመፍጠር አልፎ ለተጨቆኑ ሕዝቦች የመቆምንና ለፍትህና ለእኩልነት እንዲታገሉ መሰረት ጣለ። የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርብ ያለው ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑ ስላወቁበት ነው። በ1950ዎቹ ደግሞ ለአፍሪካውያን የተለየ ተስፋ ይዞ የመጣበት ጊዜ ነበር። የነበሩበትን የቅኝ ግዛት ጭቆናና ባርነትን በመሰባበር ነጻነት የፈነጠቀበት ጊዜ ነበር። በዛ ጊዜ ነበር በኢትዮጵያ በኩል አህጉራዊ ድርጅት መፈጠር አለበት የሚል ሀሳብ መነሳት የጀመረው። አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን። ነጻ በወጡት የአፍሪካ ሀገራት መካከል የአህጉሯ ህብረት ቢፈለግም ድርጅትን ሳይሆን ሀገራቱ ተዋህደው አፍሪካ አንድ ልትሆን ይገባል የሚል እሳቤዎች የጎሉበት ጊዜ ነበር። በአንድ ወገን ዋናና ቅድሚያ ሊሰጠው የሚገባው ሀገራቱ በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድን፣ እንዲሁም አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ ቡድኖች ነበሩ። ኢትዮጵያ በወቅቱ የሞኖሮቪያ ቡድን ተቀላቅላ ነበር። በተጨማሪም ሁለቱ ቡድኖች የማስማማት ኃላፊነት የወደቀውም በኢትዮጵያ ጫንቃ ላይ ነበር። እናም ኢትዮጵያ ባደረገችው ያላሰለሰ ጥረት ሁለቱን በተቃራኒ ጽንፍ ላይ የቆሙ ቡድኖች ወደ አንድ አስተሳሰብ እንዲመጡ ማድረግ ቻለች። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሐሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒኩሌር ሙከራ የመሳሪያ ሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምነዋለን እንምለዋለን። የአፍሪካ አንድነት ድርጅት ሲመሰረት ዋነኛ ዓላማው በቅኝ አገዛዝ ስር የነበሩ ሀገሮችን ነጻ ማውጣት ነበር። ይህንንም እውን ለማድረግ በወቅቱ በቅኝ አገዛዝ ለሚማቀቁ ሀገሮች ተገቢውን ወታደራዊ ድጋፍና ስልጠና ሰጥቷል። የአፍሪካ ናሽናል ኮንግረስ አፓርታይድን እንዲዋጋና ዛኑና ዛፑ የተባሉ የፖለቲካ ድርጅቶች ዚምባብዌን ነጻ እንዲያወጡ የአፍሪካ አንድነት ድርጅት መሳሪያና ወታደራዊ ስልጠና አበርክቷል። አፓርታይድን ለማውገዝ የደቡብ አፍሪካ አየር መንገድ በአህጉሪቱ እንዳይበር ማዕቀብ መጣሉና የተባበሩት መንግስታት ድርጅትን በማሳመን የተመድ አካል የሆነው የዓለም ጤና ድርጅት ከደቡብ አፍሪካ እንዲወጣ ማድረጉ ታሪክ ከመዘገባቸው የድርጅቱ ስኬቶች ተጠቃሽ ናቸው። አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን። በ1950ዎቹ በቅኝ አገዛዝ ስር ባልወደቀችው አፍሪካዊት ሀገር ኢትዮጵያ አማካኝነት የተጠነሰሰው የአፍሪካ አንድነት ድርጅት ሀሳብ እውን ከሆነ በኋላ ድርጅቱ ሀገራቱን በማስተባበር ባደረገው ብልሃት የተሞላበት ትግል አማካኝነት በነጮች የቅኝ አገዛዝ ስር ወድቀው የነበሩትን ሀገራት ነጻ የማውጣት ተልእኮውን በሚገባ ማሳካት ችሎ ነበር። አፍሪካ አፍሪካ
አፍሪካ ሀገራችን አፍሪካ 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 ሀገራችን ከአፍሪካ ነጻነት በኋላ ለአፍሪካ ምድር የታሰበው በጎ በጎ ነገር የአፍሪካ ልጆች ለአፍሪካ ያለሙላት የነበረው እድገት መልካም ራእይና ተስፋ ለአፍሪካ የወጣቸው የብሩህ ዘመን ጀንበር ሁሉም በአንድነት የጨለሙበትና አፍሪካ ልጆቿ እርስ በርሳቸው የሚፋጁባት የእልቂት ምድር ወደ መሆን ነበር የተለወጠችው። አዲሲቷንና ነጻይቱን አፍሪካ በነጻነቷ ማግስት የጨለማ ምድር፣ የጽልመት አህጉር፣ የዋይታና የሰቆቃ ምድር የሚል አስፈሪና ዘግናኝ ቅጽልን ነበር ያተረፈችው። አፍሪካን ከቀኝ ግዛት ያላቀቁት አብዛኞቹ የነጻነት ታጋዮቿና አርበኞቿ ወደ መሪነት መንበር በመጡ ማግስት በህዝባቸው ላይ አሰቃቂ የሆነውን የመከራ ቀንበር ለመጫን ጥቂት ወራት ብቻ ነበር ያስፈለጋቸው። አህጉሪቱም ተስፋዋ የተሟጠጠባት የብሩህ ዘመን ጀንበሯ ያዘቀዘቀባት ተብላ ተደጋግሞ በዓለም መድረክ ሙሾ ተወረደላት። አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ከዚህ አስከፊ ገጽታና ስም ለመውጣት እንደ አውሮፓውያን አቆጣጠር በ2002 ዓመተ ምህረት ራሱን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በመቀየር እንቅስቃሴ ተጀመረ። አፍሪካና አፍሪካውያን ቀስ በቀስ አምባገነኖችን፣ ጨቋኞችን፣ ሙሰኞችን፣ በአፍሪካ የተፈጥሮ ሀብት የሚፏንኑ መሪዎችን ከጫንቃቸው እያወረዱ መጣል ሲጀምሩ ለአፍሪካ አዲስ የሰላም የእድገትና የብልጽግና ዘመን እየመጣ እንደሆነ መታወጅ ጀመረ። በአንድ ወቅት ተስፋ ቢስ አህጉር ተብላ የተጠለጠለችው አፍሪካ በ21ኛው መቶ ክፍለ ዘመን መባቻ ላይ የአፍሪካ አንድነት ወደ አፍሪካ ህብረት በተሸጋገረበት ዋዜማ ላይ አፍሪካ ራይዚንግ ተብላ ዳግም በአፍሪካ ምድር የተስፋ ጮራ እየፈነጠቀ እንደሆነ መነገር ጀመረ። በቅኝ አገዛዝ ስር የወደቁ የአፍሪካ ሀገራትን ነጻ የማውጣት አላማን አንግቦ እየተቋቋመው የአፍሪካ አንድነት ድርጅት ቀዳሚ ግቡን ካሳካ በኋላ ወደ አፍሪካ ህብረትነት ራሱን በመቀየር አህጉሪቱ ሰላም እድገትና ተጽዕኖ ፈጣሪ መሆን የሚያስችሏትን ሌሎች አላማዎችን ቀርጾ እንቅስቃሴዎችን ማድረግ ጀምሯል። የአፍሪካ ሀገራትን ሰላምና ደህንነት ማረጋገጥ የአፍሪካ ህብረት ካነገባቸው አላማዎች ቀዳሚው ነው። ለምሳሌ በሶማሊያ ሌሎች ድርጅቶች መስራት ያልቻሉትን የሰላም ማስከበር መስራቱ አልሸባብን ከሞቃዲሾና ከኪስማዩ በማስወጣት በሶማሊያ ህዝብ ተቀባይነት ያለው መንግስት ለመጀመሪያ ጊዜ እንዲመሰረት ማድረጉ ከስኬቶቹ የሚጠቀስ ነው። አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ፈጣን የኢኮኖሚ እድገት ማስመዝገብ ቀድሞ ከነበረው ፖለቲካና ዲሞክራሲ አንጻራዊ የሆነ መረጋጋትን በመፍጠር ኢኮኖሚው እንዲያድግና ህብረቱ የራሱን አስተዋጽኦ ማድረጉ ይጠቀሳል። በአፍሪካ ንግድና ኢንቨስትመንት እንዲስፋፋና ኢኮኖሚው እንዲያድግ የወሰዳቸው ተቋማዊ እርምጃዎች ወሳኝ ሚና ነበራቸው። የአፍሪካ ህብረት በዓለም አቀፍ መድረኮች በተለይም የዓለም ኢኮኖሚንና የአየር ንብረት ለውጥን በተመለከተ አንድ አቋም መያዙ ከህብረቱ ታሪክ ተጠቃሽ ስኬቱ አንዱ ነው። አፍሪካ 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 ሀገራችን አፍሪካ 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 ሀገራችን ሌላው እንደ ስኬት ከሚቆጠሩለት ግቦቹ አንዱ ደግሞ ዲሞክራሲና መልካም አስተዳደርን በአህጉር አፍሪካ ማስፈን ነው። ለዚህም እንደ መገለጫ ከሚቀመጡት ነጥቦች አንዱ ከህብረቱ ምስረታ በፊት
ወታደራዊ መፈንቅለ መንግስት በማድረግ የመሪነት ስፍራን መቆጣጠር በአፍሪካ ብቸኛው የስልጣን መያዣ መንገድ የነበረ ሲሆን ከህብረቱ መስረታ በኋላ ግን 95% የሚሆኑት የአፍሪካ ሀገራት ወቅቱን የተበቀ የምርጫ ካሄድ ስርዓት እንዲዘረጉ ማድረጉ ነው። ይሄንንም የምርጫ ታዛቢዎችን በአባል ሀገራት እየላከ መታዘቡም እንደ ጥሩ ጅምር የሚታይ ነው። ዘንድሮም ከጥር 25 ጀምሮ በሚካሄደው የአፍሪካ ህብረት ስብሰባ ላይ የተመጣጠነ ምግብና የምግብ ዋስትና ማረጋገጥ በሚል መሪ ቃል ውይይት የሚደረግ ሲሆን ህብረቱ የምግብ ዋስትና ችግር ያለባቸውን ሀገራት በመለየት ችግሩ በሚፈታበት መንገድ ላይ ይመክራል ተብሎ ይጠበቃል። አፍሪካ አፍሪካ አፍሪካ